እንዴት አደራችሁ እንዴት ዋላችሁ እንዴት አመሻችሁ በተለያየ ዓለማት የምትገኙ ቤተሰቦቻችን አሜን እግዚአብሔር ስም የተመሰገነ ይሁን ዛሬ የቁርስ መርሃ ግብር መሰረት ሀብት የተባለች እህታችን አብታልናለች እግዚአብሔር ይስጥልን አመሰግናለን በሬ በማረድ ከ1000 በላይ ወገኖቻችን ጉራ ላይ የሚኖሩ እናት አባቶች ወንድሞቻችን መግባልናለች ፈጣሪ ይስጥልን አመሰግናለን መሰረት ሀብት የተባለች እህታችን ነች በሬ በማረድ የዛሬውን የቁርስ መርሃ ግብር አብታልናለች እናመሰግናለን ፈጣሪ ይስጥልን የነፍስ ዋጋ ያርግልን እግዚአብሔር ይስጥልን Thank you.
መሰረት አፍሪ የተባለች እህታችን በሬ በማረድ ጉዳን ላይ የሚኖሩ እናት አባት ወንድሞቻችን መግባልናለች እና መሰግናለን ፈጣሪ ይስጥልን። እናንተም እንደዚህ ስለ ፕሮግራሞች ኖራችሁ ሃይማኖት የመንፈሳዊ ባለቤት ሀዘን ደስታ ምክንያት በማረግ ጎዳና ላይ የሚኖሩ እናት አባት ወንድሞቻችን መመገብ ማብላት ትችላላችሁ። እናመሰግናለን። መሰረት አብቴ የነፍሷ ዋጋ ያርግልን ፈጣሪ ይስጥልን። እናመሰግናለን። እናንተም እንደዚሁ የተለያዩ ፕሮግራሞች ኖራችሁ እየመጣችሁ መመገብ ትችላላችሁ። መሰረት አብቴ የተባለች እህታችን በሬ በማረግ መግባልናለች ፈጣሪ ይስጥልን። እናመሰግናለን። መሰረት አፍሪ የተባለች እህታችን በሬ በማረድ ጉዳን ላይ የሚኖሩ እናት አባት ወንድሞቻችን መግባልናለች እና መሰግናለን ፈጣሪ ይስጥልን። እናንተም በዚህ ፕሮግራሞች ኖራችሁ ሀዘን ደስታችሁ ተጠቁረ ለተኖሩ እናት አባት ወንድሞቻችን ላይ ማረድ ስለላችሁ